بسم الله والمنفس قدوس احد املاك امر ابو لساني بذات الهت كون سانوسي سمات زم هاجر بلكين وزنتو قدوس زهالو ورزا كون يا اقبا واغا وهو ويو سيسال لنولوت عند املاك بميون باب بول بمنفس قدوس سمساني ارات كان يمنبب سنكسر وزج كان በልኪም ከሚባል አገር ሳኑሲ በሰማዕትነት ሞተ። ይህም ቅዱስ በልጅነቱ የአባቱን በጎች ሲጠብቅ ምሳውን ለእረኞች ሰጥቶ እርሱ ሁልጊዜ እስከ ማታ ይጾም ነበር። ዘመዶቹም የሚሰራውን አያውቁ ነበር። የታመሙ በሽተኞችንም ይጎበኛቸው ነበር። በአንዲት ሌሊትም የእግዚአብሔር መልአክ ተገልጦ ሳኑሲ ሆይ የክብር አክሊልን ትቀበል ዘንድ ተነስተ ወደ መኮንኑ ሂድ፣ ክብር ይግባውና በፈጣሪ ክርስቶስ በመኮንኑ ፊት ታመን አለው። በነቃም ጊዜ የእግዚአብሔር መልአክ እንደተገለጸለትና እንዳዘዘው ለእናቱ ነገራት። እርሷም አዘነች፣ አለቀሰችም። ነገር ግን ትከለክለው ዘንድ አልተቻላትም። ከዚህም በኋላ ሰብራ በሚባል ሀገር ስሟ ማርያም የሚባል ድሆችንና መጻተኞችን የምትቀበልና የምትመግባቸው የተቀደሰች ሴት እንዳለች ስለ እርሷ ሰምቶ ወደ እርሷ ሄደ። በሰማዕትነትም ይሞቱ ዘንድ ከእርሷ ጋር ተስማማ። አርሳኖስ ወደሚባልም መኮንን በአንድነት ሄዱ። በምስር ወደ በመርከብ ውስጥ ሆኖ አገኙትና እኛ ክርስቲያኖች ነን ብለው በፊቱ በግልጥ ጮሁ። በየራሱ በሆነ ስቃይም እንዲያሰቃያቸው አዘዘ። ቅድስት ማርያም በስቃዩ ውስጥ ሳለች ነፍሷን አሳልፋ ሰጠች፣ የሰማዕትነትንም አክሊል ተቀበለች። ቅዱስ ሳኑሲ ግን ክብር ይግባውና በላዩ ላይ ባደረው በጌታችን በኢየሱስ ክርስቶስ ኃይል የሚታገስና የሚጽናና ሆነ። መኮንኑ ማሰቃየቱ በሰለቸ ጊዜ ወደ አንዴናው መኮንን ከብዙዎች እስረኞች ሰማዕታት ጋር ላከው። እርሱም ያሰቃየው ጀመር ጀመረ ተረከዙንም ሰንጥቀው ገመድ አግብተው በከተማ ውስጥ እንዲጎትቱ ታዘዘ። እንዳዘዛቸውም አደረጉ፣ ግን ምንም ጉዳት አልደረሰበትም። ሁለተኛም ስራየኛ አመጣለትና መርዝ በተመላ ጽዋ ስራዩን አድርጎ ጠጣ ብሎ አዘዘው። ቅዱሱን በላዩ ላይ በመስቀል ምልክት አማትቦ ጠጣው። ምንም ጉዳት ሳይደርስበት ቀረ። ከመሰቃያቱን በደከመ ጊዜ ራሱን በሰይፍ እንዲቆርጡ አዘዘና የከበረች ራሱን ቆረጡት። የድል አክሊልን ተቀበለ። መሰሪውም አምኖ በሰማዕትነት ሞተ። የሰማዕትነት አክሊልንም ተቀበለ። ለእግዚአብሔርም ምስጋና ይሁን፣ እኛንም በቅዱሳኑ ሰማዕታት ጸሎት ይማረን፣ በረከታቸውም ትድረሰ ለዘላለሙ አሜን። ሰላም ለሳኑሲ ምቱረ አብራክ ውእድ ወሃር ወሰኮና አምሳለ ጉንድ ለማርያም ሰላም መፍቀሪተ ነግድ ዘኮንንዋ ምስሌው ወሰቀይዋ በአውድ ምስለ መሰሪ ህውረ ዘአምነ በወልድ። በዚችም ዕለት ሀርቃሌ ከሚባል አገር ቅዱስ አባት ዮሐንስ አረፈ። የዚህም ቅዱስ አባት ስሙ ዘካርያስ ነው። እርሱም የጳንጦስ እና የአብልያ ሀገር ገዥ ነበር። የእናቱም ስም ኤልሳቤጥ ነው። እነርሱም ይህን የተባረከ ልጅ በተሰጡ ጊዜ ስሙ ዮሐንስ ብለው ጠሩት። እርሱ ከአባቱና ከእናቱ ጀምሮ ከመጥምቀ አምላክ ዮሐንስ ጋር በስም አንድ ሆኗልና በተግሳጽና በፈሪያ እግዚአብሔር አሳደጉት። የቤተክርስቲያንን መጻሕፍትን ሂሳቦችንና ጥበቦችን ሁሉ አስተማሩት። እናቱን በዘመኗ ሁሉ ከእግዚአብሔር መንገድ እንዳይወጣ ተማጽነው ነበር። አባቱም እንዲሁ ይመክረውና ያስተምረው ነበር። ከዚያም አባቱ ከሞተ በኋላ የሀያ ዓመት ልጅ ሲሆን መስፍን ሆነ። የጳንጦስና የሐርቃሊ ሌሎችም አገሮች ሁሉ ተገዙለት። እንዲሁም እያለ በመልአክ አምሳል ሰይጣን ታየው፣ እንዲህም አለው፦ አንተ ተነስተህ ትነግስ ዘንድ ወደ አንጾኪያ ሄድ። ከሄደህ የንጉሥ ኑምሪያኖስ ልጅ አግባ ብሎ ጌታ አዘዞሃል አለው። ቅዱሱም በእውኑ ይህ መልአክ ነውን? ግን ከአፉ የእግዚአብሔር ስም ከሰማው አንጾኪያ ሄዳለሁ አለ።
ከዚያም በኋላ ወደ አንጾኪያ ከተማ ሄደ። ንጉሥ ዲዮቅልጥያኖስንም ተገናኘው። ንጉሡም ባየው ጊዜ ያከበረው፣ እጅግም ወደደው። በማግስቱም በምሳ ላይ ከእርሱ ጋር እያለ ከሃዲ ዲዮቅልጥያኖስ አጵሎንን ያመጡት ዘንድ አዘዘ። ያንንም ጣዖት ባመጡት ጊዜ ቅዱስ ዮሐንስ አይቶ አቀለለው። ስለዚህም ሥራ ንጉሡን ረገመው፣ ሰደበውም። ንጉሡ ዲዮቅልጥያኖስም ቅዱስ ዮሐንስ ያደረገውን ባየ ጊዜ እጅግ ተቆጥቶ በእስር ቤት አሰረው። በእስር ቤትም ሳለ ክብር ይግባውና ጌታችን በብርሃን ሰረገላ ላይ ሆኖ ታየው። ከእርሱ ጋር መላእክት አሉ። ይዞም ሳመው፣ ብዙዎቹ ቃል ኪዳኖችንም ሰጠው። በማግስቱም ንጉሡ ልኮ ከእስር ቤት አወጣው፣ ወደ እርሱም አቀረበውና ለአጵሎንና ለአርዳሚስ ስገድ አለ። ቅዱሱም የሰው ልጅ ለሰራው እንዴት ሰግዳለሁ አለ። ንጉሡ ግን ከእርሱ ጋር መታረቅ ሽቶ ብዙ የሽንገላ ነገርን ተናገረው። ከዚህ በኋላ ግብሩን ያስገብር ዘንድ ከሹመቱ ጋር ወደ ግብፅ አገር ላከው። ወደ ግብፅ አገር ወደ ስርያቆስም ስለ እርሱ እንዲህ ሲል ጽፎ ላከ። እነሆ ለዮሐንስ ዘሐርቃሊ ግብር በማስገበር የአማልክትን ቤቶች አፍርሶ አዲስ እንዲሰራ ከግብፅና ከኢየሩሳሌም እስከ ኢትዮጵያ ድረስ ስልጣን ሰጥቸዋለሁ። ቅዱሱም ይህን ምክንያት በማድረግ ምክንያት ይዞ የጣዖታትን ቤቶች አፍርሶ ተዋቸው። በዚያም ወራት መኮንኑ ስርያቆስ የሰማዕታትን ራስ መቁረጥን ሲያዝዝ በፍርድ አደባባይ ተቀመጠ። በዚያንም ጊዜ ከሰኢድ ዲዮስቆሮስ፣ ቢፋሞንም፣ ከአህራገኖስ፣ ኪሮስ፣ ዮልዮስ፣ እለእስክንድሮስ፣ ዮሴፍ፣ ይስሐቅና እስጢፋኖስ የሚሏቸው ስሞች መጥተው እሊ ሁሉም እኛ ክርስቲያኖች ነን እያሉ በግልጥ ጮኹ። ያን ጊዜ መኮንኑ ይዞ ያለ ርኅራኄ ያሰቃያቸው ጀመር። ቅዱስ ዮሐንስም ይህን ባየ ጊዜ የሹመቱን ስራ ትቶ እኔ ክርስቲያን ነኝ ብሎ በግልጥ ጮኸ። መኮንኑ ነቅቶ በእግር ብረት እንዲያስሩትና ወደ አንጽና አገር ወደ መኮንኑ አርያኖስ እንዲወስዱት አዘዘ። እርሱም ስለሆነው ሁሉ መረመረ። ከቃሉ መልስም የተነሳ ተቆጣ። በባላ እንጨት ላይም ሰቅለው በመንኮራኩር አጥብቀው እንዲጨምቁት፣ ከዚያም ከባላው አውርደው ስጋው እስኪቀልጥ ሆዱ ላይና ራሱ ላይ በቀጭኑ እንዲደበድቡ ታዘዘና ምድሪቱን በደሙ ተሞላች። ከዚያም ወደ እስር ቤት አስገቡት። ከጥቂት ቀኖች በኋላም በማረጃ ቢላዋ ቆዳውን ገፈው ቁስሉን በማቅ ያሹት ዘንድ ዳግመኛም አመድ ጎዝጉዘው በላዩ የእሳት ፍም ከጎኑ በታች አድርገው በላዩ ላይ እንዲያስተኙት አዘዘ። እንዲሁም አደረጉበት። ሁለተኛም በእሳት የጋሉ የብረት ችንካሮችን አምጥተው በፊቱ ላይ በጆሮዎቻቸው ላይ እንዲያኖሯቸው አዘዘ። እንዲህም አድርገው ከወህኒ ቤት ጨመሩት። በዚያችም ሌሊት የእግዚአብሔር መልአክ ተገልጾለት ሰላምታ ሰጥቶ ታጥናናው። በማግስቱም ከወህኒ ቤት አውጥተው በጋሉ ብረት ዘንጎች ይደበደቡት። ከዚህም በኋላ ግንባሩን ወደ ምድር ደፍተው እጆቹና እግሮቹን ከፈረስ ጭራ ላይ በገመድ አሰሩ። ከዚህም በኋላ ባለ ሰይፍ መጥቶ እግሮቹንና እጆቹን ራሱንም ቆረጠ። እንዲሁም የምስክርነትን ተጋድሎ ፈጸመ፣ የድል አክሊልን ተቀበለ። ለእግዚአብሔር ምስጋና ይሁን። ያንም በዚህ መስተጋድል ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለዮሐንስ ምካሃር ቃሊ ወአድያሙ ፋዋሴ ዱያን በአጽሙ ወለእለ ምስሌው ሰላም ዘተጋደሉ ቀዲሙ ወሰላም ለእንተ ድሬው ዘተክወ ደሙ እወእሙ ቢፋሞን ስሙ። በዚችም ቀን የአርቃዲዎስ የአጎቱ የእህቱ የዲሞናስያ የግብፃውያን የአሞኒና የሚናስ የንጉሥ ዲዮቅልጥያኖስ ጭፍሮችም የገድላቸው ፍጻሜ ሆነ። ሊህ ቅዱሳን በእሳት ምድጃ ውስጥ ከአባ ብሶይ ጋር በጨመሯቸው ጊዜ የመላእክት አለቃ ገብርኤል መጥቶ ከነበልባሉ መካከል አወጣቸው። ወደ ንጉሱም ያደርሰው ረገሙት። እንዲህም አሉት፣ የምስክርነት ሞት ፍጻሜያችንን የምትጽፍ ከዕለት ወደ ዕለት ለምን ትከፋለህ? ንጉሱም ሰምቶ ተቆጣ። ራሶቻቸውን በሰይፍ እንዲቆርጡና ስጋቸውን በእሳት እንዲያቃጥሉ አዘዘ። እንዲሁም የምስክርነታቸውን ተጋድሎ ፈጽመው የክብር አክሊል ተቀበሉ። ለእግዚአብሔር ምስጋና ይግባው፣ እኛንም በቅዱሳኑ ሰማዕታት ጸሎት ይማረን፣ በረከታቸውም ትድረሰ ለዘላለሙ አሜን። ሰላም ለአርቃድዮስ ወዲሙኖሳይ እህቱ አሞኒ ወሚናስ ለእግዚአብሔር ሰማዕቱ
أما ودى يومه نبوس وسجبسات لأربعته يعني النوم ماذا أم سماء أدهاني دقيقو سلستو ملاك فساء جبريل زفتون رؤساته በዚች ምድር ተካሂዱ ዲዮቅልጥያኖስ ዘመን ተጋዳይ የሆነች ቅድስት ሶፊያ አንገቷን በመቁረጥ በሰማዕትነት አረፈች። የዚች ቅድስት ወላጆቿ ክርስቲያኖች ነበሩ። በወለዷትም ጊዜ በመልካም አስተዳደግ አሳደጓት። እግዚአብሔርን በመፍራት የቤተ ክርስቲያንንም መጻሕፍት የአባቶችን ሐዋርያትንም ሕግና ስርዓት ሁሉ እያስተማሩ አሳደጓት። ከዚህም በኋላ ባደገች ጊዜ ወላጆቿ ለአንድ መስፍን ልጅ ሊያጋቧት ፈለጉ። ቅድስቲቱም ይህን በመንፈስ ቅዱስ አውቃ ከተቀመጠችበት ተነስታ ፊቷን ወደ ምስራቅ መልሳ 100 ስግደት ከሰገደች ቁማም ረዥም ጸሎትን ጸለየች። በጸሎቷም ውስጥ እንዲህ አለችው፣ የክብር ባለቤት የሕያው እግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ሆይ ወደ አንተ የምደርስባት የከበረችና የቀናች መንገድን ለእኔ ሰብ ለባሪያ ለሶፊያ ምራኝ። ወደ ጥፋት በሚወስድ በጠማማ መንገድ እንድንከራተት አትተወኝ። የሚጠፋውንም ዓለም ያስብ ዘንድ ልቤን አትተወው። ወላጆቼ በሚመክሩብኝም በረከሰ በስጋ ፍትወት ውስጥ የኃጢአት ባሪያ እንድሆን አቤቱ አትተወኝ። የከበደ የዓለማዊ ፍላጎት ሸክምን ተሸካሚ አታደርገኝ። ቀላልና ለዝብ የሆነ ቀንበርህን ይሸከም ዘንድ ትከሻዬን ዘንበል አድርገው እንጂ። ጸሎቷንም ከፈጸመች በኋላ በአልጋዋ ላይ ተቀመጠች። ጥቂትም ቆይታ እንዲህ የሚል ሀሳብ መጣባት፣ ተነስቼ በስውር ልወጣ፣ ወደ ሩቅም ሂጄ ከበረሃ ውስጥ ገብቼ ለልዑል አምላክ ላገለግል። ከዚህም በኋላ ወላጆች የሰጧትም የምታገለግላትን ብላቴናን ጠራች። ወይንን አምጥታ እንድታጠጣትም አዘዘቻት። ባመጣችላትም ጊዜ እርሷ ጥቂት ቀምሳ ያመጣችው ወይን እስኪያልቅ ትጠጣ ዘንድ ብላቴናዋን አዘዘቻት። ከስካርም የተነሳ ልቧ በተሰበሰበ ጊዜ ልብስሽን አምጪ የእኔንም ልብስ ውሰጂ አለቻትና ሰጠቻት። የወይኑን ስካር አይምሮዋ ነስቷታልና ተኚ አለቻት። በላዩ ላይ እንቅልፍ በከበዳት ጊዜ ማንም ሳያያት ቅድስት ሶፊያ በስውር ወጣች። ከወላጆቿ ማደሪያ የራቀ ነበርና ርቃም በሄደችም ጊዜ በተራራና በዋሻዎች ውስጥ ሊሰወሩ ፈልገው በሃይማኖት ምክንያት ከካሃዲው ዲዮቅልጥያኖስ ፊት የሚሸሹ ሰዎችን አገኘች። እናንተ ከወዴት ናችሁ ብላ ጠየቀቻቸው። እያንዳንዳቸውን አገራቸውን ነገሯት። ደግሞም ወዴት ትሄዳላቸው አለቻቸው። እነርሱም ስለ ሃይማኖት ከዲዮቅልጥያኖስ የሆነውን ሁሉ ነገሯት። ያችን መንገድ ወደ ዲዮቅልጥያኖስ ታደርስ ዘተኛለችን አለቻቸው። አሁን ታደርስሻለች አሉት። ከዚያም ጥቂት ተጉዛ ቁማ ረዥም ጸሎት ጸለየች። ወደ ዲዮቅልጥያኖስም ደርሳ ክብር ይግባውና ክርስቶስን የምታመልክ ክርስቲያን እንደሆነች በፊቱ ታመነች። ዲዮቅልጥያኖስም የክብር ባለቤት የሆነ የክርስቶስን በሰማ ጊዜ ቁጣውን ተመላ። ወደ እርሱም እንዲያቀርቧ ታዘዘ። በቀረበችም ጊዜ ለአጵሎን ስገጅ አላት። የሰው ልጅ ለሰራው ለረከሱ የአጋንንት ማደሪያ ለሆነው እንዴት ሰግዳለሁ አለችው። ይህን ከእርሷ በሰማ ጊዜ እጅግ ተቆጣ። ከብረት በተሰራ ጅራፍም እንዲገርፏ ታዘዘ። ሁለተኛም በአንገቷ ከባድ ድንጋይ አስረው ስጋዋ ተቆራጦ እስኪወድቅ ድረስ በከተማው ጥግ ጥግ እንዲጎትቷ ታዘዘ። ይህንንም አድርገው ወደ ወህኒ ቤት አስገቧት። በማግስቱም ያመጧት ዘንድ አዘዘ። በወጣችም ጊዜ በአፏ በክፉ አሟሟት እንዳትሞች ለአጵሎን ሰዊ አላት። እርሷም ክፉ ሞትስ ለአንተ ነው፣ የእኔስ ከአንተ የማገኘው ሞት በፈጣሪ ዘንድ ሕይወት ነው አለችው። እርሱም ከገደልኩሽ በኋላ ድነት ትነሻለሽን አላት። አንተ ሰነፍ የእኔን ተወውና ለአንተም የደይን ትንሣኤ ያለህ አለችው። ይህንን በሰማ ጊዜ አጥንቶቿ ሁሉም እስኪሰባበሩ ድረስ በብረት በትሮች እንዲደበድቧ ታዘዘ። ይህንም ሁሉ አደረጉባት። ዳግመኛም በብረት አልጋ ላይ አስተኝተዋት ከበታች እሳትን እንዲያነዱ አዘዘ። ቀኑ በመሸ ጊዜ ወደ ወህኒ ቤት እንዲያስገቧት አዘዘ። በዚያችም ሌሊት የመላእክት አለቃ ቅዱስ ገብርኤል መጥቶ ገላዋን በመዳሰስ አዳራት። በማግስቱም ያመጧት ዘንድ አዘዘ። እርሷ ምንም ሕመም እንዳላገኘት ሆና በእግሯ ወጣች። ከመታጠቢያ ቤት ታጥባ ተቀብታ የወጣች ትመስል ነበር። ንጉሱም
ደህንነቷን አይቶ አደነቀ። የዚችን ክርስቲያን ሴት የስራዋን ጽናት እዩ። ትላንት በእሳት ሊያሰቃይተዋት ነበር፣ ዛሬ ድናለች አለ። እርሱም ስራዬንስ አላውቅም፣ ነገር ግን ፈጣሪ ስራዬን የሚሽር ነው አለችው። ከዚህ በኋላ እሺ ያሰኛት ዘንድ ሊሸነግላት ጀመረ። እምቢ ባለችውም ጊዜ ራሷን በሰይፍ ይቆርጡ ዘንድ አዘዘ። ሊቆርጧትም ይዘዋት ሲሄዱ ክብር ይግባውና ጌታችን ተገልጾላት ብዙ ቃል ኪዳኖችን ሰጣት። በማይታበል ቀለሙ መታሰቢያ ቃሉም መታሰቢያሽን የሚያደርገውን ሁሉ በስምሽ የሚመጸውተውን የገድልሽን መጽሐፍ የሚጽፈውን ሁሉ እቀበለዋለሁ፣ መንግሥተ ሰማያትንም አወርሰዋለሁ አለ። ከዚህ በኋላ አንገቷን በሰይፍ ቆረጡ። በጌታችን ዘንድም የድል አክሊልን ተቀበለች። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ አይማረን፣ በረከቷም ከእኛ ጋር ትኑ ለዘላለሙ አሜን። ሰላም ለአቀርብ ለከ አሞኒ ሰላመ ወለሶፊያ ምስሌከ ዘተሳተፈ ትማመ በእንተ ኢየሱስ ክርስቶስ መሩ ፍጹመ ከዊነ ክሙ ትጽኑ ኪያነ ዲክታመ ለሊከ አበ ወይእቲ እመ። በዚች ዕለት የአባ አሞን የሚናስ መታሰቢያቸው ነው። በረከታቸውም ከእኛ ጋር ይኑር ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ ሐሙሱ ለሰኔ በዛቲ ዕለት አይረፈ አብ ያዕቆብ ምስራቃዊ ተአማኒ መስተጋድል። ወበዛቲ ዕለት አይረፈ አባ ብሶይ ህሩይ መስተጋድል ሀያል። ወበዛቲ ዕለት ካዕበ ስማ ኮነ ቅዱስ ቢፋሞን። ወበዛቲ ዕለት ተስካረ ዕረፍታ ለቅድስት ማርታ ጽንዕተ ሃይማኖት ወሰናይተ ምግብር ምግባር መነኮሳይት ለባሲተ ክርስቶስ ዘአቅረብኩ ማይሌተ አዘኪሬ አይላፈም ለተጸምዱ ከዘልፈ ለላነብ ተወቅብ ዘምሌቴ መጻፈ እንተረሳይ ከግዚኦ ጸሪቀ መበለት ኩፈ ብላሁ ብሉላ ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ጻድቃን ወሰማዕት ደናግል አጥቢ ወመነኮሳት ሄራን ባርኩ ባርኮ በወዛቲ መካን እስከ አረጋዊ ልጅ ክብሩ ከሳ ለዘጻፎ ከሳፉ ለዛጻፎ ዘይደረስ ለዛንበ ለዘተርጎሙ በልሳን ሀዲስ ወለዘሰማ ቃሎ በእዝነ መንፈስ በጸሎተሙ ማርያም አራቂተ ሁሉም ባይስ ንቡረይ ማረነ ኢየሱስ ክርስቶስ አምላካችን እግዚአብሔር የሰማነውን በልቦናችን ያሳድርብን። ከቅዱሳኑ ረድኤት በረከት ያሳትፈን። የቸርነቱ ስራ ይስራልን። የቅዱሳኑ እነ ቅድስት ሶፊያ፣ የሐዋርያው የቅዱስ ዮሐንስ ወንጌላዊ፣ የሌሎቹ ቅዱሳን ረድኤት በረከት ጸሎት ይደርብን። አምላካችን ከመከራ ስጋ ከመከራ ነፍስ ይሰውረን። ለቤተክርስቲያናችን፣ ለሀገራችን፣ ለህዝባችን ሰላሙን፣ ፍቅሩን፣ አንድነቱን ይላክልን። አጽራረ ቤተክርስቲያንን፣ አጽራረ ሀገርን፣ አጽራረ ሰላምን ያስታክስልን። ከመከራ ስጋ ከመከራ ነፍስ ይሰውረን። በሰላም ያሳደረን አምላክ በሰላም ያውለን። ለሀገራችን፣ ለቤተክርስቲያናችን፣ ለህዝባችን ሰላሙን፣ ፍቅሩን፣ አንድነቱን ይላክልን። ለብርሃነ ትንሣኤው ያደረሰን አምላካችን ለብርሃነ እርገቱ ያድርሰን። ብርሃነ ትንሣኤውን በሰላም አስፈጽሞ ለመዋለ ጾም እንዲያበቃን ቅዱስ ፈቃድ ይሁንልን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ ብንሶት አላ አርነነ ወባልሐነ ኩሉ ኩይስ መዚአከ ይእቲ መንግሥት ኃይል ወስብሐት ለዓለም ወለዓለመ ዓለም። ሰላም ቅዱስ ገብርኤል መልአከ እግዝእትነ ማርያም ሰላም ለኪ ድንግል በእናኪ ወድንግል በሥጋኪ እግዚአብሔር ጾት ሰላም ለኪ ብሩክት አንቲ እማንስት ወቡሩክ ፍሬ ገጽኪ ተፈሥሒ ውእቱ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸሊይ ምሕረታ በፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስራይ ለነ ኃጣውኢነ ተማጸነኪ እግዚእ ኢየሱስ ክርስቶስ ሠራዬ ኃጢአት ወደምሳ ሲያበሳ መፍቀሬ ንሳ ስራዬ ኃጢአቴ ወኃጢአተ ኩሉ ሕዝብ ስናውቅ በድፍረት ሳናውቅ በስተት ከልጅነት ከእውቀት የሰራ ነውን ኃጢአት በደላችንን ሁሉ በዳን ያለን ክርስቶስ በምሕረቱ በቸርነቱ ይቅር ይበለን። የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርክ። ሰላም እግዚአብሔር ከሁላችን ጋር ይሁን አሜን።